የነሰንበት ስግጅታችን ሞቅ እና ደምቅ እንዳለ እንደቆየ እንደማረበት ነው ያለው። አሁን ታዲያ በሙዚቃ ልንረፍታ እናረጋግ። እነሱ ነው ዛሬ በሙዚቃ እናርፋለን። ከኮምቦልቻ የመጣ ሙዚቀኛ ነው። ኮምቦልቻ ከፈራቻቸው ድንቅ ሙዚቀኞች መካከል ነው። ከአንድ አመት በፊት ባወጣቸው ተከታታይ አራት ነጠላ ሙዚቃዎች በጣም ተወዳጅነትን አግኝቷል። ድምፃዊ Venus Zeda from Germany. Janus Zeda name Venus አልከው እንደስፊ Venus አላልኩም ግን ያልኩት ጨዋታለው አልከው ጨዋታለው ምን ነገር ነገር ታሪካለው አይ ለክ ወደለው የስሚ አመጣጥ ጨዋታለው አረ እኔ ደግሞ ጠፈር ላይ ሰራ ስለነበር ከዛ አምጥዙ እንደው አይ ወለታችሁም ልክ ናችሁ ሁለቱም ስሜ ነው አንደኛ የኑስ ሰይድ የተባለ የሚባለው ስሜ እናት አባት ያወጡልኝ የበህር ስሜ ነውና ቫኑሲዳ ማለት ደግሞ በሙዚቃው ዓለም ውስጥ ስገባ የተሰጠኝ ስም ነውና አመጣጡ እንዴት ነው ቫኑሲዳ ጀርመን በመኖርበት ሀገር አንድ አብረን የምንሰራ ነጭ አለ ኒኮላስ ይባላል እሱ ሰሜን ስነግረው የኑስ የኑስ ብለው አልገባውልና ከዛው ሌቫኑስ ቫኑስ ይለኝ ለምንድነው ቬኑስ የምትለኝ ምናምን ስለው አይ ከፕላኔቶች ውስጥ አንዱን ቀጥ ስል ሳስተውስ ሁሌ ስም አይጠፋብኝ ማለትና እና ቬኑስ አዳ በዛ ቬኑስ ተባለ በጣም ደስ ይላል እነዚህና ቀጣይ ወጎችን እንግዲህ ቆየት ብለን እንጫወታለን ላሙን ግን በደስታ በጣም ይንደይ ላሁኑ በጣም የወደድነው ሙዚቃ ነው አጀባጀብ በተለይ ሶሻል ሚዲያው በጣም ተቆጣጥሮት ነበር አጀባጀብ ያንተ ፍቅር ያረጋኛል ከና ወዲያ ወዲ አይ በጣም ጎበዝ ድምጻይ ነች እንዴ ታዲያ ድምጻይ አትታም ብዙ አትታም ማረፍ ብለን በሱን ድምጣስ በጣም አሪፍ አጀባጀብ